ጋጠመው የዝናብ እጥረት ምክንያት ለችግር በመጋለጣችን መንግስት አፋጣኝ ድጋፍ ሊያደርግልን ይገባል ሲሉ በደቡብ ወሎ ዞን ቃሉ ወረዳ የሚገኙ አርሶ አደሮች ጠየቁ። በወረዳው በ20 ቀበሌዎች ላይ ድርቅ መከሰቱን ያስታወቀው የወረዳው ግብርና ጽሕፈት ቤት አርሶ አደሮች በቀጣይ ቶሎ የሚደርሱ ሰብሎችን እንዲዘሩ እየሰራ መሆኑን ገልጿል። በተለያዩ ምክንያቶች ለድርቅ የተጋለጡ ወገኖችን ለመደገፍ እየተሰራ መሆኑን የገለጸው ደግሞ የአማራ ክልል ግብርና ቢሮ ነው። ተመስገን አሰፋ ተከታዩን ዘገባ አሰናድቷል። አሁን የምንገኘው በደቡብ ወሎ ዞን በቃሉ ወረዳ በ018 አባህልሚ ቀበሌ ነው። በዚህ ቀበሌ ላይ አርሶ አደሮች የመኸር እርሻ እንቅስቃሴያቸውን በሰፊ ያከናወኑ ቢሆንም ነገር ግን በቀበሌው ባጋጠመው የዝናብ እጥረትና በተከሰተው ድርቅ ምክንያት ሰብላቸው በዚህ ሁኔታ ላይ ሆኖ እየተመለከትነው እንገኛለን። የለፉበት የደከሙበት ሰብላቸውም ምንም ፍሬ ሳያፈራ በዚህ ሁኔታ ላይ ይገኛል። አዝመራ አጣ ነው፣ በዝናብ ጉለት ነው። ተመከሰብ አልቀረብንም። በዛ በጣ በጠራራ ያከሰብነውን አዝመራ በዝናብ ክሰት እንዱ አድረናል። ሌላ የለውም። ተዱር እየሰበን የምንበላ ሰው ነበር። አሁን ጦማችን ዝም ብለን ስብሀ እያለ ቀርተናል። የገበያ ኑሮ ውዴታ ደግሞ ብታ አንድ ወልዲያ ማሽላ እንግዲህ ለምሳሌ 130 ብር ነው። የዝናብ እጥረት ነው። የዝናብ አደጋ ነው እንዲህ ያደረገን ማለት ነው። አረንጓዴ የለም፣ ማሽላ የለም፣ ጤፍ የለም። አበቅ ነው ተሸክመን የኖር ነው። ያለ ዝናብ አይሰራም። ይህ ግብር ያልጣረው ጥረት የለውም። ለዚህ ለሰብሉ ለራሱ ሲል ነው፣ ለማንም አይደለም። ለችግር ተጋልጠናል። ወደፊት ላለው ወራት እንዴት እንደምንቆም ነው እኛ ግራ ያገባል። መንግስት በአካባቢ ያጋጠመውን ችግር አይቶ ድጋፍ እንዲያደርግላቸው የጠየቁት አርሶ አደሮቹ በቀጣይም ዝናብ የሚኖር ከሆነ ቶሎ የሚደርሱ ሰብሎችን ለመዝራት እንደሚሰሩ ገልጸዋል። መንግስት ባለው አቋም ቢገድፈንና ቢያቋቁመን ብለን ክጅላችን አሁን ይህንን መንግስት ቢገድፈን ኖሮ ተፋጥሪ አሁን ተፈጥሮ ደግሞ ብታረቀም ወደፊት አውጣማጅ ነን ዝርሻችን ላይ እናመርታለን ብለን የምንመኘው አሁን ከዛ ትምህርት ጎሎን እኛ በጣም ጭንቅላታችን ላይ ብስጭት አለን። አሁን ምክንያቱም ሜዳ ላይ ስለወደቅን ነው። ይሄ ነው ከብስ ለሰው ነበር እንጂ የሚበላው አበላን። አሁን ጨረስን። ይሄ ነው ባለፈውን ወራት ምርትን እንዴት በእንትና መዘዝ ነው። በእውነት በሀሳብ ብቻ እንኳን በበሽታ በሀሳብ ብቻ እናልቃለን የሚል ስጋት ነው ያለኝ። መንግስት ካለ አልሐምዱሊላህ አሁን እንደጠየቀን አሁን ጀምሮ እጃችንም ቢይዘን በሬያችንም ይተርፋል፣ ልጆቻችንም ይተርፋሉ። ደግሞ በልጉ ተጣላለን እንሞክረዋለን። በቃሉ ወረዳ ግብርና ጽሕፈት ቤት የቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ ጌታሁን ካሳ በወረዳው በ20 ቀበሌዎች ላይ የዝናብ እጥረቱ ማጋጠሙን ገልጸው ጉዳቱም ከፍተኛ መሆኑን ተናግረዋል። ከፍተኛ የድርቅ ችግር ተጋላጭ የሆኑት 20 ቀበሌዎቻችን ናቸው። በከፊል ደግሞ 15ቱ ቀበሌዎች ከፊል ጉዳት ያስተናገዱ ናቸው። ማሽላ አብቃይ እንደመሆኑ ፖቴንሻላችን ማሽላ ነው። በተለይ ቆላማዎቹ እነዚህ 20 ቀበሌዎች አካባቢ ላይ ያለው እንግዲህ ከዘራ ነው አጠቃላይ ወደ 8341 ሄክታር የሚሆነው በጣም ለጉዳት የተዳረገና ጉዳቱም ከ75% በላይ እንደሆነ የባለሙያ ቲም በየቀበሌዎቹ ረግጦ ያረጋገጠበት ሁኔታ ነው ያለው። በዚህም አሁን እስከደረስንበት ጊዜ ድረስ እንግዲህ ወደ 70199 አርሶ አደርና ቤተሰቦቻቸው ለከፋ ችግር ሊጋለጡ እንደሚችሉ ግምገማችን ያሳያል ማለት ነው። በቀጣይ በአካባቢው ዝናብ የሚኖር ከሆነ ፈጥነው ሊደርሱ የሚችሉ ሰብሎችን ለመዝራት መታቀዱን የገለጹት አቶ ጌታሁን ከዚሁ ጎን ለጎን በድርቅ የተጎዱ አርሶ አደሮችን መደገፍ እንደሚገባም ጠቅሰዋል። አሁን ምናልባት የዝናብ ሁኔታ ሊኖር እንደሚችል የሜትሮሎጂ ትንበያም ያመለክታልና ይሄ የደረቀውን ሰብል አርሶ አደሩ ቶሎ እያነሳ ወደ እርሻ ዝግጅት እንዲገባና ፈጥኖ ሊደርሱ የሚችሉ ዝርያዎችን እንዲዘራ የማማከር አገልግሎትና ድጋፍ እየሰጠን ያለንበት ሁኔታ ነው ያለው እና የበላይ አካልም ደግሞ ለዛ ምቹ የሆኑ ዝርያዎችን ወይም ደግሞ አዝርዕት ዝርያዎችን እንዲያቀርብልን እየጠየቅን በተጓዳኝም ደግሞ ለአርሶ አደሩ ከወዲሁ ከዚህ ከድጋፍ ጋር ተያይዞ ልዩ ልዩ ድጋፎች በቅድመ ዝግጅት ቶሎ የሚቀርቡበት ሁኔታና የሚመለከተው አካል በቂ ዝግጅት አድርጎ የዘርም ድጋፍ እንደገናም ደግሞ ለአርሶ አደሩ የፍጆታ የሚሆን ወይም ደግሞ ለቀለም የሚሆን ነገር እንዲያቀርብ ነው አጽንኦት የምሰጠው። በአካባቢው የተከሰተውን ድርቅ በተመለከተ ጥያቄ ያቀረብንላቸው በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የክልሉ መንግስት በድርቅ የተጎዱ አካባቢዎችን ለመደገፍ እየሰራ መሆኑን ተናግረዋል። ድርቅ ባለባቸው አካባቢዎች እኛ አሰስመንት ሰርተን ጨርሰናል። በክልሉ ለክልሉ ምክር ቤት የአስተዳደር ምክር ቤት ቀርቦ የክልሉ አስተዳደር ምክር ቤት ከመጠባበቂያ በጀት በጅቶ በሰውና በእንስሳት ላይ ጉዳት እንዳይደርስ የእርዳታ አቅርቦት በድርቅ ለተጎዱ አካባቢዎች ለጊዜው እያቀረብን ነው። በተጨማሪ ከክልሉ አቅም በላይ የሆኑትን የፌዴራል መንግስቱ ድጋፍ እንዲያደርግ ለፌዴራል የአደጋና ስጋት
ኮሚሽን ጥያቄ አቅርበን የፌደራሉም እየተከታተለው እኛም እየተከታተልነው ነው። ድርቅ በተከሰተባቸው አካባቢዎችም እርዳታ የሚያገኙበት በሰውና በእንስሳት ላይ ጉዳት እንዳይደርስ ሰፊ ስራ የሚሰራበት ፕላትፎርም ተዘጋጅቶ ክልሉም በሚችለው መጠን እየሰራ ነው ያለ። ከሱ አቅም በላይ የሆኑትን ደግሞ በፌደራል መንግስቱ ድጋፍ ከበር ለማድረግ ሰፊ እንቅስቃሴ እየተካሄደ ነው። አሁን ጥሩ ምላሽ ያገኘን ነው።